መስቀል አንድነትና መተሳሰብ የተገለጸበት በመሆኑ መመኑ ይህንን ሊተገብር እንደሚገባ የምስራቅ ጎጃም ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ተናገሩ። የመስቀል ደመራ በዓል በደብረ ማርቆስ ተክለ ሃይማኖት አደባባይም ተከብሯል። የኔን ዓለሙ ተጨምራለሁ። የመስቀል ደመራ በዓል በክርስትና እምነት ተከታዮች ዘንድ በአደባባይ የሚከበር የአንድነትና የአብሮነት መገለጫ በዓል ነው። የደብረ ማርቆስ ከተማና አካባቢው ነዋሪዎችም የመስቀልን በዓል ሃይማኖታዊ ስርዓቱን በጠበቀ መልኩ አክብረዋል። የመስቀል በዓል ሲከበር ለሰላም፣ ለፍቅር፣ ለአንድነት ሊሆን ይገባል የሚል መልእክትም የሃይማኖት አባቶች መልእክት አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ በዓሉ የሰላም፣ የፍቅር፣ የአንድነት ሊሆን ይገባል፣ በዓሉንም ስናከብረው ስለ ሀገራችን አንድነት፣ ስለ ሀገራችን ሰላም፣ ስለ ሀገራችን ፍቅር እያሰብንና ብዙ ዜጎቻችንም በተለያየ አካባቢ ጉዳት እየደረሰባቸው ስለሆነ ይሄ የሚቀርበትንና መንግስትም ደግሞ ኃላፊነት ወስዶ ዜጎቹን የሚጠብቅበት ጊዜ እንዲሆንና ሀገራችን የልማትና የሰላም ሀገር እንድትሆን ምኞታቸውን አስተላልፈዋል። በሀገራችን ሰላም እንዲሆን፣ ቤተ ክርስቲያናችን ሰላም እንድትሆን የምንሰማውና የምናየው በየአካባቢው ሞቱ፣ ታረዱ እየተባለ የምንሰማው ነገር ሁሉ ስለ እውነት ለመናገር ከባድ ነው። በእውነት ከዛሬ ጀምሮ እኔ የሰላም ሰው ሆናለሁ፣ የፍቅር ሰው ሆናለሁ፣ አገሬንም ለአገር የምጸልያለሁ የሚል ህሊና ኑሮን ነው ይህንን ስንለኩስ ተስፋችንን ነው ተስፋ ያለው የምንለኩሰው። እንደዚህ ብርሃን የሆነ ህይወት እንዲኖረን፣ ብርሃን የሆነ አመት እንዲኖረን፣ መልካም የሆነ ዓለም የመተሳሰብ የመመካከር የስራ የልማት የእቅድ ዘመን እንዲሆንልን፣ የንስሐ የምንገባበት ዘመን እንዲሆንልን ብለን ነው ይህንን የምናበራው። የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ የተባረከ አወቀ በበኩላቸው የመስቀልን በዓል በአደባባይ ስናከብር በመተጋገዝ ካሳለፍናቸው አስቸጋሪ የሚባሉ ነገሮችን በመማር መልካም ነገሮችንም የምናስቀጥልበት ሊሆን ይገባል ብለዋል። ወጣቶች መስቀል በዓልን ስታከብሩ፣ በአንድነት ስትደሰቱ፣ ስለ አንድነት፣ ስለ ሰላም፣ ስለ ቀጣይ የጋራ ዓላማ፣ አቅም የሌላቸውን ወገኖች ስለ መርዳት፣ የዘመኑን የኮሮና ወረርሽኝ በሽታን ስለመከላከል፣ እንዲሁም ለሀገርና ለሕዝብ አለኝታ ስለመሆን እንድትወያዩና እንድትመክሩ በዚህ አጋጣሚ ጥሬን ማስተላለፍ እወዳለሁ። የመስቀል ደመራ በዓል ታዳሚዎችም የሀገራችን ሰላም የሚረጋገጥበትና ጥላቻና ቂም የሚወገድበት ዘመን እንዲመጣም አስተያየታቸውን ሰጥተዋል። ለኢትዮጵያ ሕዝብ እንኳን እንደው ለመስቀሉ በዓል በሰላም አደረሳችሁ። በጸሎት ብንተሳሰብ አይደለም ይህን በሽታ ሌላ ልናደርግ እንችላለን የሚል መልካም ምኞት አለ። ለክልላችንም ለሀገራችንም ጥሩ ሰላም የሚሆንበትና እኛም ወጣቶች ሰርተን ተምረን የምንለወጥበት ዘመን እንዲሆን እመኛለሁ። ሌላው ደግሞ በተለያየ ጊዜ የተለያዩ ቦታ የሚፈጠሩ ችግሮች አሉ። ይሄንን ሁላችንም በእምነታችን እየጸለይን በትዕግስት በመጠበቅ ልንታገለው ይገባላል። በዓሉን አዎንታዊ ይዘቱን ተከትለን የሰላም የፍቅር የአንድነት በዓል እንደመሆኑ ሁሉ የጌታችን ኢየሱስ ክርስቶስ መስቀል ለማክበር የመጣችሁ ሁሉ በዓሉ የሰላም የፍቅር የአንድነት ይሁንላችሁ። በያላችሁበት ሰላምና ጤና ለሁላችሁ ይሁን። የመስቀል ደመራ በዓል በሰላም እንዲጠናቀቅም የጸጥታ አካላት፣ የወጣቶችና የበጎ ፈቃደኛ ግለሰቦች ሚና ከፍተኛ እንደነበር ማስተዋል ችለናል። ለአማራ ብዙኃን መገናኛ ድርጅት ለተጠናከረው ዘገባ የኔን ዓለሙ ከደብረ ማርቆስ።